ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በጣም ቆንጆ የውሃ ዳቦ ወይም ህብስት በካካዋ ምርጥ አድርጌ አብስዬላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ሊጦቹን ለብቻ ለብቻ ነው ማቦካቸው። ለርሾ ሁለት ጎርጓዳ ሳህኖችን አዘጋጅቻለሁ። እያንዳንዳቸው ጎርጓዳ ሳህን ውስጥ 3/4 ኩባያ ወይም 177 ሚሊ ሊትር ለብ ያለ ውሃ አስገባለሁ። ውሃ ውስጥ አንዳንድ የሻይ ማንኪያ ጨው፣ አንዳንድ የሾርባ ማንኪያ ስኳር፣ አንዳንድ የሾርባ ማንኪያ እርሾ፣ 2/2 የሾርባ ማንኪያ ዘይትና ለሽታ ትንሽ ቫኒላ አስገብቼ አዋህድና ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ 10 ደቂቃ ሳይሞላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። የዳቦ ዱቄትና ካካዋ ዱቄት አዘጋጅቻለሁ። የምጠቀመው ካካዋ ሄ ነው። ከዳቦ ዱቄት 2/2 ኩባያ አደርጋለሁ። አንደኛው ላይ 1 1/2 የሾርባ ማንኪያ የካካዋ ዱቄት አደርጋለሁ። ለነጩ ሊጥም 1 የሾርባ ማንኪያ ተጨማሪ ዱቄት አስገብቼ እሽት አድርጌ አኩቻቸው መለሳለሁ። ሊጦቹን እሽት አድርጌ አኩቻ አዘጋጅቻቸዋለሁ። ሸፍኜ ኩፍ ስኪል ሞቅ ያለ ቦታ ላይ አስቀምጣቸዋለሁ። እኛ ጋር በጣም ቀዝቃዛ ስለሆነ ሊጦቹን ኦቨን ውስጥ ነው ማስቀምጣቸው። ኦቨን ውስጥ የኦቨኑ መብራት አብርቼ ለአንድ ሰዓት ወይም ሊጦቹ በደንብ ኩፍ እስኪሉልኝ ድረስ አስቀምጣቸዋለሁ። ሊጦቹን ለአንድ ሰዓት ነው ኦቨን የኦቨን መብራት አብርቼ አስቀምጥኳቸው። ቆንጆ ሆነው ነው ኩፍ ያሉት። ጠረጴዛ ላይ ማታን ጥፌ የቸኮሌቱ ሊጥ አደርግና እንዳምጭ አስተካክለዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የዳመጥኩትን የቸኮሌት ሊጥ አንስቼ ሌላ ቦታ አስቀምጥና ነጭ ሊጥ ዳመጨ የቸኮሌቱ ሊጥ ከላይ አደርግና ትንሽ ሊጡን ሳብ ሳብ ያደረኩ ከሊጡ ጋር እኩል እንዲሆን አደርግና ከዛ በመዳመጫ ደግሞ ዳመጨ ትንሽ ለጠጣ አደርጋቸዋለሁ። ሊጦቹን በዚህ መልኩ አስተካክዬ ጨርሻለሁ። ከጫፍ ጀምሬ እጠቀልላቸዋለሁ። ሊጡን እንደዚህ ጠቅልለን ካዘጋጀነው በኋላ ሊጡ እንዳይፈታ ቆንጠጥ ቆንጠጥ ያደረግን እናያይዘዋለን። የማበስልበትን እቃ ውስጡን ዘይት ቀብቼ ሊጡን ጥቅልል አድርጌ አስቀምጣለሁ። ሊጡ ትንሽ ኩፍ እስኪል ከ15-20 ደቂቃ ከድኜ ኩፍ እንዲል አደርጋለሁ። ምድጃ ላይ ለዳቦ ማብሰያ በትልቅ ድስት ውሃ አድርጌ ጥጅ አዘጋጅቻለሁ። ውሃው ሞቅ ብሏል። ሊጡን አስገብቼ ለአንድ ሰዓት አበስለዋለሁ። የድስቱን ክዳን ከላይ ጨርቅ ሸፍኛለሁ። ላበቱ ተንጠፍጥፎ ዳቦን እንዳያበላሽብን እንደዚህ በጨርቅ ሸፍነን ነው ማብሰል ያለብን። በጣም ይቅርታ ዳቦን ሳወጣ ቪዲዮ አልተቀረጸ። ዳቦን በደንብ አቀዝቅዤ ነው ቆረስኩት። በጣም ቆንጆ የውሃ ዳቦ ወይም ህብስት አሰራር ነው። ሰርታችሁ ሞክሩት። ጣዕሙም ሽታውም በጣም ነው ደስ የሚለው። ሞክሩት፣ በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።